የህዝብ እንደራሴዎች ምክር ቤት የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮች ጥቆማን እስከ ጥር 13 ቀን 2014 ዓ.ም ድረስ አራዝሞታል። የእንደራሴዎች ምክር ቤት ሐሙስ ጥር 5 2014 እንዳስታወቀው ከሆነ ኮሚሽኑ ከሚኖረው ከፍተኛ ሀገራዊ ኃላፊነት አንጻር ተጨማሪ እጩዎችን ህዝቡ እንዲጠቁም እንዲሁም የሀገሪቱ ብዝሃነትን ታሳቢ በማድረግና በተለያዩ ምክንያቶች መጥቆም ላልቻሉ ዜጎች እድሉን ለመስጠት ቀኑን ማራዘም እንዳስፈለገም ገልጿል። አሻም ስለ ሀገራዊ ምክክሩ ማህበረሰቡ ምን ያህል ግንዛቤ ያለው ስትል የአዲስ አበባ ነዋሪዎችን ጠይቃ ነበር። እንደዚህ ጭምጭምታውን ሰምቻለሁኝ፣ ግን በደንብ ግልጽ አልሆነልኝም። አዎ ሰምቻለሁ፣ ግን ሁሉንም ፖለቲከኞች ሁሉንም አሳታፊ ቢሆን ጥሩ ነው። ያው ትንሽ በመጠኑ ሰምቻለሁ። በእርግጥ በሀገሪቱ ሲንከባለሉ የመጡ ችግሮችን ሁሉን አካታች በሆነ መልኩ ለመፍታትና ብሔራዊ መግባባትን ለመፍጠር ያግዛል በሚል ለተቋቋመው የሀገራዊ ምክክር ኮሚሽን የኮሚሽነሮች ጥቆማን ምን ያህሉ የከተማዋ ነዋሪ እድሉን ተጠቅሟል? እኔ በበኩሌ አልመረጥኩም፣ ማለት አላወቅንም፣ የት እንደሚመረጥም አላወቅንም፣ የነገረንም የለም፣ ስላመራረጡ እውቀቱ የለንም። ምን በበኩሌ ልክ እንደ አዲስ አበባ ነዋሪ እንደ ወጣት በደንብ ግልጽ አልሆነም እና መንግስት በደንብ አድርጎ ጠለቅ አድርጎ ለህዝቡ በደንብ ቢያስረዳው እና ህዝቡም ደግሞ ወጣቱም ብዙ ነገር ያልተረዳው ነገር አለ በዚህ ጉዳይ ማለት ነው እና በደንብ ቢያስረዱት። እኔ በግሌ አልጠቆምኩም። እንግዲህ ቻንሱን ታገኘው ለመጠቆም እሞክራለሁ። እስካሁን እድሉ አላገኘሁም። ባገኝ ግን እሳተፋለሁ። ሀገራዊ ግዴታ የመወጣት ዝግጅት ሆነ። ምክር ቤቱ እስካሁን እጩ ኮሚሽነሮችን ለመጠቆም ዜጎች ያሳዩት ተነሳሽነትና እያደረጉ ያሉት ተሳትፎ የሚበረታታ ነው ሲል ገልጿል። አሻም ያነጋገረቻቸው ነዋሪዎች ግን ጥቆማ መስጫው ሁሉንም የማህበረሰብ ክፍል ያማከለ ቢሆን የሚል ሀሳብ ሰጥተዋል። ሁልጊዜ የታችኛው ህብረተሰብ ቦታ የለውም። አገርን ያሳተፈ ቢሆን አሪፍ ነው። ምክንያቱም የተማረውም ያልተማረውም አካል ቢገባበት ሌላ የተሻለ አማራጭ ቢኖረው ጥሩ ነው ብዬ ነው የማስበው። ከታች እስከ ላይ ስለሆነ ሌላ አማራጭ ቢኖር ያለ ኢንተርኔት ቢኖር ጥሩ ነው ብዬ ነው የማስበው። ማለት እኔ እንደ ራሴ አንድ ሰው እንደ ዜጋ አንድ ሰው ለመጠቆም ጥሩ መስመር ቢኖር ጥሩ ነው ብዬ ነው የማስበው። እድሉ ዝቅ ማለት ዝቅተኛ ህብረተሰብ ያለው እንደው በየወረዳው በየቀበሌው እንደው ብንነጋገርበት ራሱ ደስ ይለናል። ለሀገራዊ አንድነት ገንቢ አስተዋጽኦ እንዲያበረክቱ አዎንታዊ ሚና ይኖረዋል ተብሎ የታመነበት ሀገራዊ ምክክር ኮሚሽን በህዝብ እንደራሴዎች ምክር ቤት ታህሳስ 20 2014 ዓ.ም መጽደቁ ይታወሳል።